ጤናና ፍቅር የመመኝላችሁ ያግሬ ልጆች እንኳን በሰላም ወደ ቻናሌ የመጣችሁ። ዛሬ ሙዝ ያሉትን ለየት ያሉ 8 አስገራሚ የጤና ጥቅሞችን ነግራችኋለሁ። ከነልጣጩ የተለያዩ ጥቅሞች ያሉት ሙዝ መወሰድ የሌለበትን ሰዓትና እነማን ሙዝ ላይ ጥንቃቄ ሊያደርጉ እንደሚገባም ባጭሩ የምናይ ይሆናል። በነገራችን ላይ የሙዝ ልጣጩም ጭምር በቫይታሚን B6 እና B12 እንዲሁም በማግኔዥየም እና ፖታሺየም የበለጸገ ሲሆን በአንዳንድ ሀገራትም ሙዝን ከነልጣጩ መመገብ የተለመደ ነው። ምንጩ ከወደ ላቲን አሜሪካ የሆነው ሙዝ በአሁኑ ጊዜ በ107 ሀገራት የሚመረት ሲሆን ከህዝብ ቁጥሩ አንጻርም ሙዝን በብዛት ከሚመገቡት ሀገራት መካከል በግንባር ቀደምነት የምትቀመጠው ዩጋንዳ ናት። በነገራችን ላይ አሁን ላይ የለመድነው ሙዝ ጨርሰው የመጥፋት አደጋ ከተደቀነባቸው ፍራፍሬዎች ውስጥ የሚመደብ ነው። ካሉት የተለያዩ የሙዝ ዝርያዎች መካከል በመላው ዓለም 99% ገበያው ላይ የሚገኘው ካቬንዲሽ የተሰኘው የሙዝ ዝርያ ፓናማ ዲዚዝ በተሰኘው ፈንገስ ምክንያት በቀላሉ ከምድረ ገጽ ሊጠፋ እንደተቃረበ ተመራማሪዎች ይፋ አድርገዋል። በ1950ዎቹም ይኸው በሽታ በጊዜው በስፋት ይመረት የነበረውን ግሮሚሼል የተሰኘውን የሙዝ ዝርያ ለማጥፋት ሲቃረብ ነበር አምራቾች ያንን በመተው አሁን ወደምናውቀው የሙዝ ዝርያ ፊታቸውን ያዞሩት። ለማንኛውም ሙዝን በመመገብና ልጣጩንም በመገልገል የሚገኙ 8 አስገራሚ ጥቅሞችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። አንደኛ፣ ለልብ ጤና። ለልብ ጤና እንዲሁም የደም ግፊትን ለመቆጣጠር እጅግ በጣም አስፈላጊ ከሆኑት ንጥረ ነገሮች መካከል ፖታሲየም በግንባር ቀደምነት ይቀመጣል። ያም ቢሆን ግን አብዛኛው ሰው በበቂ ሁኔታ ፖታሲየምን እያገኘ እንዳልሆነ የዓለም ጤና ድርጅት ሪፖርት ያሳያል። ለዚህ ቀላል መፍትሄ የሚሆነው ደግሞ በከፍተኛ የፖታሲየም መጠን የበለጸገው ሙዝ ነው። አንድ መካከለኛ መጠን ያለው ሙዝ 422 ሚሊግራም ገደማ የሚሆን ፖታሲየምን የያዘ ሲሆን ይህም አንድ ሙዝ ብቻውን አንድ ጎልማሳ ሰው በቀን ውስጥ ሊያገኝ ከሚገባው 4700 ሚሊግራም ፖታሲየም ውስጥ 9%ን የሚሸፍን ይሆናል። ሙዝ በፖታሲየም የበለጸገ በመሆኑ አደገኛ የደም ግፊትን ለመቀነስ የሚረዳ ከመሆኑም በላይ ሌላው ለልብ ጤና አስፈላጊ የሆነው ማግኒዥየምንም በበቂ ሁኔታ ለማግኘት ያስችላል። ከዚህም የተነሳ በቀን 2 ሙዝ የሚመገቡ ሰዎች ለልብ በሽታዎች የመጋለጥ እድላቸው በ27% የሚቀንስ ይሆናል። ሁለተኛ፣ ለኩላሊት ጤና። ከፍተኛ የፖታሲየም ክምችቱና የደም ዝውውርን የማሻሻል አቅሙ ሙዝ የኩላሊት ስራን ለማቅለልና ጤናውንም ለመጠበቅ እንዲያስችል ያደርገዋል። አንድ በሴቶች ላይ ለ13 ዓመታት የተደረገ ጥናት እንዳሳየው በሳምንት ከ2-3 ጊዜ ሙዝን የሚመገቡ ሰዎች ለኩላሊት በሽታ የመጋለጥ እድላቸው በ33% ዝቅ የሚል ይሆናል። ሙዝን በሳምንት ከ4-6 ጊዜ የሚወስዱት ደግሞ ከማይወስዱት በተሻለ ለኩላሊት ችግሮች የመጋለጥ እድላቸው እስከ 50% የሚቀንስ መሆኑ ተረጋግጧል። ሶስተኛ፣ በሽታ የመከላከል አቅምን ለመጨመር። ብዙዎች ሙዝን በቫይታሚን ሲ ይዘቱ የማያነሱት ቢሆንም አንድ መካከለኛ መጠን ያለው ሙዝ ግን በቀን ውስጥ መውሰድ ካለባችሁ የቫይታሚን ሲ መጠን ውስጥ 10%ን በአንድ ጊዜ ለማግኘት ያስችላል። ይህ በመሆኑ ሙዝ የሰውነት ሴሎችና ስሮች ከሚደርስባቸው ጉዳት ለመከላከልና ተደጋግሞ የሚከሰቱ ከመተንፈሻ አካላት ጋር የተያያዙ ኢንፌክሽኖችን ለመዋጋት እንዲሁም ሰውነት በተሻለ ሁኔታ አይረንን ከምግቦች ውስጥ አብዞርብ የማድረግ አቅሙ እንዲጨምር ያደርጋል። አራተኛ፣ የአይን ብቃትን ለማሻሻል። በሙዝ ውስጥ ከሚገኙት አንቲኦክሲዳንቶች መካከል ቫይታሚን ኤ እና ሲ ተጠቃሾቹ ሲሆኑ በእነዚህ አንቲኦክሲዳንቶች አማካኝነትም የአይን ጤናን በአግባቡ ለመጠበቅ ይረዳል። በተለይም ሙዝ እንደ ሊዩቲን እና ቤታ ካሮቲን ያሉ ንጥረ ነገሮችን የያዘ በመሆኑ በየዕለቱ መመገብ የሚችሉ ሰዎች ለእይታ መታወር ከሚዳርገው ማኩላር ዲጀነሬሽን ከተባለው የአይን በሽታ የመጠበቅ ዕድላቸው ሰፊ ይሆናል። አምስተኛ፣ ድብርትና ድባቴን ለመዋጋት። ሙዝ አንቲዲፕረሰንት ከሆኑ ወይንም ከባድ ድብርትና ድባቴን የማባረር አቅም እንዳላቸው በጥናቶች ከተረጋገጡ ምግቦች መካከል አንዱ ነው። ለዚህ ምክንያቱ ደግሞ ሙዝ በፎሌትና ቫይታሚን B9 የበለጸገ በመሆኑና እነዚህም ንጥረ ነገሮች ድብርትን የሚያባርረውን ወይንም የደስታ ሆርሞን የሚባለውን ሴራቶኒን የተሰኘውን ሆርሞን በብዛት ለማመንጨት ስለሚያስችሉ ነው።
በአጠቃላይ ሙዝ ሰውነትን ከጭንቀት ድብርትና ድባቴ ስሜት ለማውጣት እንዲሁም እነዚህን ተከትሎ ከሚከሰተው ኢንሶሜኒያ ከተሰኘው የእንቅልፍ እጦት ችግር ለመገላገልም እንደሚረዳ ጥናቶች አረጋግጠዋል። ስድስተኛ፣ ለቆዳ ውበት። ይህ ደግሞ ሙዝን ከመመገብም ባለፈ በሙዝ ልጣጩ አማካኝነት የሚገኘው ጥቅም ነው። የሙዝ ልጣጭ ለቆዳ እጅግ በጣም ጠቃሚ በሆኑ እንደ ቫይታሚን ኢ፣ ቫይታሚን ሲ፣ አይረን እና ዚንክ የተሞላ ሲሆን እነዚህ ንጥረ ነገሮችም እንደ ቡግር ያሉ የፊት ቆዳ ችግሮችን ለመዋጋት እንዲሁም እንደ ሶራይሰስ ያሉ በሽታዎችንም ለማስወገድ ይረዳሉ። ሌላው የሙዝ ልጣጭ ለቆዳ የሚሰጠው ጥቅም የቆዳ መሸብሸብና መጨማደድን ለማዘግየት ማገዙ ነው። የፊት ቆዳ የመለጠጥ አቅሙን ወይንም ኢላስቲሲቲውን እያጣ ሲመጣ እጥፋቶችና መጨማደዶች የሚበራከቱ ሲሆን ለዚህም የሙዝ ልጣጭ ያሉት ቫይታሚን ሲ እና አንቲኦክሲዳንቶች ጥሩ መፍትሄን የሚሰጡ ይሆናል። እነዚህን የሙዝ ልጣጭ ጠቀሜታዎችን ለማግኘት በቅድሚያ ፊትን በሚገባ ማጽዳትና ማድረቅ አስፈላጊ ነው። በመቀጠልም በቀላሉ አንድ ሙዝን በመላጥ በልጣጩ የውስጠኛው ክፍል ፊትን በቀስታ ማሸት ነው። የሙዝ ልጣጩ ቀለሙን መለወጥ ሲጀምር ሌላ በመቀየር ከ10 እስከ 15 ደቂቃ ማሸትና ምሽት ላይ ከሆነ አሳድራችሁት ጠዋት ላይ በውሃ ብቻ መታጠብ አሊያም ቀን ላይ ከሆነ ደግሞ ከ1 እስከ 2 ሰዓት ከቆየ በኋላ በቀዝቃዛ ውሃ መታጠብ በቂ ይሆናል። ይህን ከተቻለ በየቀኑ ወይንም በሳምንት እስከ 5 ቀን በማድረግ የፊት ቆዳን በተፈጥሯዊ መንገድ ማሳመር ይቻላል። ሰባተኛ፣ ለጥርስ ንጽህና። ሌላው የሙዝ ልጣጭ ጥቅም ጥርስን ለማጽዳት የሚረዳ መሆኑ ነው። የሙዝ ልጣጭን በአግባቡ በመጠቀም በሁለት ሳምንት ውስጥ የበለዘ ጥርስን ማጽዳት እንደሚቻል ተደጋጋሚ ጥናቶች አረጋግጠዋል። በሙዝ ልጣጭ ውስጥ ያለው ከፍተኛ የፖታሲየምና ማግኒዚየም ይዘት ልጣጩ በጥርስ ላይ በሚቆይበት ወቅት በጥርስ ስሮች አብዞርብ የሚደረግ ይሆናል። በዚህ መንገድ የበለዘ ጥርስን ለማጽዳት ለአንድ ደቂቃ ያክል በሙዝ ልጣጩ የውስጠኛው ክፍል ሙሉ ጥርስን ማሸትና ለ10 ደቂቃዎች መተው፣ ከዛም በጥርስ ብሩሽና ውሃ ማለቅለቁ በቂ ይሆናል። ይህን በየቀኑ ጥርሳችሁን በጥርስ ሳሙና ከመቦረሻችሁ በፊት በማድረግ በሁለት ሳምንት ውስጥ የበለዙ ጥርሶችን ማጽዳት እንዲሁም ጥርስን ከባክቴሪያ ኢንፌክሽኖች መጠበቅ ይቻላል። ስምንተኛ፣ የአይን ስር እብጠትን ለመቀነስ። ኩከምበርን ለተወሰኑ ደቂቃዎች በአይን ላይ በማድረግ ከአይን ስር የሚፈጠረውን እብጠትና ጥቁረት ለመቀነስ እንደሚቻለው ሁሉ የሙዝ ልጣጭንም በመጠቀም ተመሳሳይ ውጤትን ማግኘት ይቻላል። የሙዝ ልጣጭ በአይን ስር ያለውን ቆዳ በቂ እርጥበት እንዲያገኝና ከሚጎዱትም የፀሐይ ጨረሮች እንዲጠበቅ ያደርገዋል። ይህን ጥቅም ለማግኘትም የሙዝ ልጣጩን እንደተላጠ ቆርጦ መጠቀም ወይንም በፍሪጅ ውስጥ ለ15 ደቂቃዎች ያክል ካቆዩ በኋላ በአይን ስር ማድረግና እስከ 10 ደቂቃዎች ድረስ ማቆየት፣ ከዛም በውሃ መታጠቡ በቂ ይሆናል። በዚህ መልኩ ለአንድ ሳምንት በቀንም ለሁለት ጊዜ የሙዝ ልጣጩን በመጠቀም በአይን ስር የሚፈጠረውን እብጠትና ጥቁረትን በፍጥነት ለመቀነስ ያስችላል። እንግዲህ እነዚህ ዋና ዋናዎቹ የሙዝ ጠቀሜታዎች ሲሆኑ አንዳንድ ጥናቶችም ሙዝ የምግብ ፍላጎትን በመግታትና የጥጋብ ስሜት ለረጅም ጊዜ እንዳይጠፋ የሚያደርግ በመሆኑ ሰዎች በቀን ውስጥ የሚወስዱት የካሎሪ መጠን እንዲቀንስ ስለሚያግዝ ክብደት ለመቀነስም እንደሚረዳ ይጠቅሳሉ። ያም ቢሆን ግን የተሻሉ አማራጮች ስላሉ ክብደትን ለመቀነስና አነስተኛ የካርቦሃይድሬት መጠንን ብቻ ለመውሰድ የሚፈልጉ ሰዎች ሙዝን በብዛት መጠቀም አይኖርባቸውም። ለዚህ ምክንያቱ ደግሞ አንድ አነስተኛ መጠን ያለው ሙዝ ከ25 ግራም በላይ ካርቦሃይድሬትን የያዘ በመሆኑ ነው። ሌላው ሊታሰብበት የሚገባው ደግሞ የስኳር በሽታ ጉዳይ ነው። ሙዝ ከሐብሐብና አናናስ ባይበልጥም ከሌሎች ፍራፍሬዎች አንጻር ግን ከፍ ያለ የተፈጥሮ ስኳርና ካርቦሃይድሬት መጠን አለው። እርግጥ የስኳር በሽተኞች በጣም ያልበሰለና መጠነኛ ሙዝን ቢመገቡ ምንም አይነት ችግር አያስከትልም። ቢሆንም ግን እንደ ሙዝ ያሉ ከፍ ያለ የስኳርና ካርቦሃይድሬት መጠን ያላቸውን ተፈጥሯዊ ምግቦችንም ከወሰዱ በኋላ የስኳር መጠንን ቼክ ማድረግ ተገቢ ይሆናል። አንድ ምግብ ከተወሰደ በኋላ ባሉት 2 ሰዓታት ውስጥ በደም የስኳር መጠን ላይ የሚፈጥረው የተጽዕኖ ደረጃ ግላይሴሚክ ኢንዴክስ ተብሎ ይጠራል። ሙዝ እንደ ብስለቱ መጠን የግላይሴሚክ ኢንዴክሱ ከ42 እስከ 60 ባለው ውስጥ ይቀመጣል። ቅድም እንዳልኩት የግላይሴሚክ ኢንዴክሳቸው ከ70 በላይ እንደሆኑት እንደ ሐብሐብና አናናስ ባይሆንም የስኳር በሽተኞች ሙዝን የሚመገቡት ግን በመጠኑ ብቻ መሆን ይኖርበታል።
በስተመጨረሻም ሙዝን መመገብ ተገቢ የማይሆንበትን ወቅት ማግኘት ከባድ ቢሆንም ማታ ላይ በተለይም ከራት በኋላ ሙዝን መመገብ ግን አይመከርም። ለዚህ ምክንያቱ ደግሞ ማታ ላይ ሲወሰድ በተለይ ሳልን የማባባስ አቅም ስለሚኖረው ነው። በተቃራኒው ደግሞ ከከባድ ስራ ወይንም የስፖርታዊ እንቅስቃሴዎች በፊት አንድ ሙዝን መመገብ በፍጥነት በጉልበት እንድትሞሉና ውጤታማ እንድትሆኑ ያደርጋል። በማንኛውም ሰዓት ደግሞ ሙዝን ከተመገባችሁ በኋላ ወዲያው በተለይ ቀዝቃዛ ውሃን ባትጠጡ መልካም ይሆናል። ይህን ማድረግ የምግብ መፈጨት ስርዓቱን ከማዛባትም በላይ ሰውነታችሁ ከሙዝ ማግኘት ያለበትን ጠቀሜታዎች እንዳያገኝም ያደርጋል። ለዛሬ በዚህ ብቃን። ላይክ እና ሰብስክራይብ ማድረግ እንዳትረሱ። ጥያቄ ሐሳብ አስተያየቶቻችሁን በኮሜንት ላይ ማስፈር ወይንም በፌስቡክ አድራሻ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባችኋለን። ራሳችሁን ጠብቁ። ቻው።